ዩኒስኮ ባለቤትነትን ይቀማል። ለምሳሌ የላሊበላ ህንጻ አይነ ያየ ይፈርሳል እንጂ ደም ተለያየን የሚባል ታሪካዊ ወንዝ አለ። ከተለያየን በላይ የደርግ ከተለያየን በታች ደግሞ የሃዲግ ግዛት ሆኖ ለጊዜው በዛ መካከል ትይጅ ነበር። ግን ምንም ሰነፍ በሆነ ግን ውዳሴ ማርያም ሳልደግ ማለት ነው። ማለታችን ህይወቷ ሁሉ መስቀል እንዴ በመቃብሩ ቦታ እንኳን እንዳትጸልይ ተደረገ። እመቤታችን ግሸን ደብረ ከርሜና መስቀሉ ምን አንዳደረጋቸው ይሄ መጽሐፍ ቅዱሳዊ ስርዓት ነው። በዚህ አጋጣሚ እኔ በዩኒስኮ መመዝገብ የሚለው ነገር እኔ አላምንበት። ተመስገን ኢየሩሳሌም አለሙን ተመስገን ኢየሩሳሌም ባርያለሁን ደብረ ከርሜ ግሸን ማርያም ደብረ ከርሜ ግሸን ማርያም ቋንቋዬ ነሽ ድንግል መግባቢያዬ መልሴ ማገኝብሽ ከጌታዬ መልሴ ማገኝብሽ ከጌታዬ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዛብጽሐን እስከዛቲ ሰዓት። ከሁሉም በፊት ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ትላንትና እንደልደይ ሆነ ካሻገርከን ዛሬን ተቀበለ በሰላም ካልከን ስለምታሳየን ነገንም በተስፋ ተመስገን በልህ አምላክ ክብርስፋ። ሰላም ጤና ይስጥልኝ ውድ የሉሊ ቋንቋ ኢኒሺቲቭ ቻናል ቤተሰቦቼ፣ ሁላችሁንም በእያላችሁበት ሰላምታዬ ይድረሳችሁ ላለሁኝ። እንኳን ለ2013 ዓመተ ምህረት ዘመነ ማቴዎስ በሰላም በጤና አደረሰን አደረሳችሁ ላለሁ። እንግዲህ ዛሬ የዚህን ዓመት የዘመነ ማቴዎስ የ2013 ዓመተ ምህረት የመጀመሪያዬ እንግዶች አድርጌ ያቀረብኩላችሁ ውድ የቤተ ክርስቲያን እንቁ ልጆችን እነሆ ዛሬ ወደ እናንተ አቅርብ ያለው። እጅግ በጣም በአገልግሎታቸው በቤተ ክርስቲያን ልጅነታቸው እድሜያቸውን ሙሉ ከተወለዱ ጀምሮ ሁለቱም ወንድሜና እህቴ እገልጻቸዋለሁኝ ተወልደው አሁን እስካሉባት እድሜ ድረስ በቤተ ክርስቲያን በኦርቶዶክስ በተዋህዶ እቅፍ ያሉ እንቁ የቤተ ክርስቲያን አገልጋዮች ወንድሜ መምህር በላይ ወርቁ፣ እህቴ ዘማሪት ብዙአየሁ ተክሉ እንኳን ደህና መጣችሁ። እንኳን አደረሳችሁ። እንግዲህ መምህር በላይ ወርቁ ሁላችሁም የምታውቁት ወንድማችን ሰባኪ አገልጋይ የቤተክርስቲያን የቁርጥ ቀን ልጅ አሁንም በአዲስ አበባ ሀገረ ስብከት በቅዱስ ኦራኤል ደብረ ጽጌ ማለት ነው በሰባኪ ወንጌልነት ያገለገለ ያለ ቀደም ካሉት የቅዱስ ስላሴ መንፈሳዊ ኮሌጅ ፍሬዎች አንዱ የሆነው በቢኤ ዲግሪ ተመርቆ በኋላም ደግሞ በኤምኤ በማስተርስ በፊሎሎጂ በአዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪውን ያዘ። ከዚያም ከትምህርት ዓለም ሳይለይ በቢኤ ዲግሪ አሁንም በቱሪዝም በቢኤ ዲግሪ በማርኬቲንግ አሁን ደግሞ በሶስተኛ ዲግሪ ማለትም በፒኤችዲ ዲግሪ እየተማረ ያለ ያገለገለ ያለ ወንድማችን መምህር በላይ ወርቁ፣ እህታችንም ዘማሪት ብዙአየሁ ተክሉ ለረጅም ጊዜ ቤተክርስቲያን እያገለገለች አሁንም እያገለገለች ያለች እሷም እንደዚሁ በዲፕሎማም
በዲግሪም በቋንቋ ተመረቃ አሁን በፒአር በህዝብ ግንኙነት በአንድ መስሪያ ቤት በከፍተኛ አገልግሎት ያለች እህታችን ነች። እንግዲህ ዛሬ እነሱን ሰፊ ነገር ወደ እነሱ ጥያቄ አቀርባለሁ እንወያያለን። ቃለ እግዚአብሔር ዝማሬዎችን እንሰማለን። እግዚአብሔር ከሁላችን ጋር ይሁንልን። 2013 ዓመተ ምህረት መምህር በላይ እንዴት ተቀበልከው? ባይ 2000 እንግዲህ ዘመን ጊዜውን ጠብቆ ይፈራረቃል። የሰው ልጅ ደግሞ የራሱን ቅድ እንደ እግዚአብሔር ፈቃድ ያዘጋጃል። ያው ትናንትም ተማሪ ነበርኩ አሁንም ተማሪ ነኝ። ትራንስፈራተኛ ነበርኩ አሁንም እሰራለሁ። የተለየ ቅድ ሊኖር የሚችለው በአገልግሎቱ ዘርፍ ነው። አገልግሎቱ ደግሞ አሁን ቤተ ክርስቲያን በዘመነ ሰማዕታት ውስጥ ያለች እንደሆነ መጠን እኛም የሰማዕትነቱ ተሳታፊዎች መሆን ግድ ይለናል። ሰማዕት ለመሆን ግድ በሰይፍ መቆረጥ በእሳት መቃጠል አይጠበቅም። ሰው ለቤተ ክርስቲያን የሚገባውን ወይም ደግሞ ቤተክርስቲያን የምትፈልገው ነገር ካደረገ ሰማይት ነው። እና በዚህ ሰዓት ቤተክርስቲያናችን ከፍተኛ ችግር ላይ ናት። ምዕመኖቿ በጣም ጭንቅ ላይ ናቸው። ተፈጥሮ ከብቷል። ተፈጥሮ ብቻ አይደለም አብሮ የኖረው ህዝብ አብሮ ይበላ ይጠጣ የነበረው ህዝብ ከብቷል። መንግስትም ቢሆን አስፈላጊውን ጥበቃ ያደረገ አይደለም። በዚህ ሁሉ ነገር ውስጥ ቤተክርስቲያን ልጆቿ አገልጋዮቹ ቀድመው ያገለግሉ ከነበረውና ልጅነታቸውን ተፈልግ ከነበረበት ጊዜ ይልቅ አብልጣ የምትፈልግበት ጊዜ ስለመጣ እግዚአብሔር በረዳን መጠን በዛ ባገልግሎቱ መስክ እንግዲህ የተሻለ አገልግሎት ለመስጠት እንደ ቤተ ክርስቲያን ልጅ አስባለሁ። አሁንም አገልግሎት ላይ ነው አሁንም ትምህርት ላይ ነው በሁለቱም እንደተሰለፍክ ነው። እህታችን ዘማሪት ብዙአየሁ ተክሉ እንግዲህ እናትነት አለ አገልግሎት አለ እንደገና ደግሞ በመንግስት በምትሰሪበት መስሪያ ቤት ውስጥ እዛም የሥራ መስክ አለ። እነዚህ ነገሮች እንዴት አድርገሽ ይሄንን አመት ተቀበልሽው? አሁን እግዚአብሔር ይመስገን እንግዲህ ለዚህ ለ2013 ዓመተ ምህረት በቸርነቱ የተስፋ ዘመን ነው ይሄ ነው የሚወስደው። እንደ ቸርነቱ እግዚአብሔር 2012 በበሽታም ቤተክርስቲያን ያው ወንድማችን በስፋት እንዳለው ቤተክርስቲያን በጣም ከመቼም ጊዜ በላይ ባለበት እንደ ዘመነ ሰማዕታት ሰማዕትነት የምትጠይቅበት ጊዜ በጣም ብዙ እየተቸገረች ያለችበት ዘመን ነው ያሳለፍነው 12 እና 13 ደግሞ እንደ ቸርነቱ እግዚአብሔር በቸርነቱ እኛም ደግሞ ተግተን እንደው ከእንቅልፋችን ነቅተን እኛም ብንበረታ እግዚአብሔር ደግሞ ቸርነቱ ያደርግልን። ይሄ ዘመን 2013 በተስፋ እኛም በአገልግሎታችን ራሳችንን በማብቃት በተለይ ሰው እያንዳንዱ ሰው መጀመሪያ ራሱን ማብቃት ነው። ቤተክርስቲያን በደንብ የሚኖርባትን ቤተክርስቲያን በደንብ ማወቅ አለበት። ማገልገል ብቻ አይደለም ዝም ብሎ ለምንድን ነው የምናገለግለው ምን ያስፈልገናል የሚለውን አሁን ወቅቱ ከሚጠይቀው ነገር ጋር ያን ማስተዋል ይጠበቃል እና ስለዚህ ያን ማድረግ ያስፈልጋል። ስለዚህ 2013ን በተስፋ እንደዛ አድርገን ይሄን ሁሉ ማራት ማመቻቸት ያስፈልጋል። የግድ ሰው ሲወልድ ወይ ስራ ሲይዝ ወይ የሆነ ነገር ሲያደርግ አገልግሎቱን ያቆም ከሆነ የራሱ ህይወት ነው የሚቆመው እና ህይወት ማቆም ነው ብዬ ነው ማስበው። ስለዚህ እንደዛ እንዳይሆን እነዚህ የሚወለዱትም ስትወልድ የሚወለዱትም የሚባረኩት የምትሰራው ምንሰራ ደግሞ የሚባረከው የነበረውን ከእግዚአብሔር ጋር የነበረን አግሪመንት ቀጥለህ በዛው ስትሄድ ስለሆነ 2013ም እንደቸርነቱ እነዚህ ነገሮች እሱም አግባብ በአቅም የቸርነቱ እየረዳኝ ወላዲት አምላክን ይገር ሆና እንግዲህ በተሻለ አገልግሎት አገለግላለሁ ብዬ አስባለሁ እንደቸርነቱ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት የአደባባይ በዓላት አሏት። አሁን የምንገኘው መስቀልን ለማክበር የመስቀልን በዓል ለመቀበል የተዘጋጀን ነውና የመስቀል በዓል ለኢትዮጵያም ሆነ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን አይነት ገጽታ አለው? መምህር በላይ
ያ ኢትዮጵያ ማለት እንግዲህ አባቶች ሲገልጹት ያለው ደሃ ይላሉ አዳን እንግዲህ ሰው ያለው ያለው ከተራበ ያለው ከተጠማ ያለው ከታረዘ ያለው ደሃ ይባላልና ኢትዮጵያ የታሪክ ችግር አይደለም ያለባት ታሪክ በታሪኮ የመጠቀም ችግር ግን አለባት። ክርስቶስ በመስቀል የተሰቀለው ኢየሩሳሌም ነው ናችንም እንደምናውቀው መስቀሉ ለአራት አጉረ ስብከት ነው የተከፋፈለው። እስካሁን ግን በተለየ ሁኔታ መስቀልን ያከበረችና በመስቀል እየተባረከች ያለች ኢትዮጵያ ነው። ግን መስቀሉ ወደ አለበት ወደ ግሸን ደብረ ከርቤ ተራራ ላይ ቱሪዝም አልተስፋፋም። እንግዲህ የዛን ባለሙያ ስለሆነ ቱሪስቶች አይሄዱ አይጎበኝም። በኢትዮጵያ ውስጥ ካሉት ቅርሶች ሁሉ እጅግ የሚያስደንቅ በበረከትም በይዞታ በቱሪዝም ይዞታ ቱሪዝም አትራክሽን በጣም የተለየ ቦታ ነውና መስቀሉ ለኢትዮጵያ የፖለቲካ የኢኮኖሚ የማህበራዊ እሴት መገለጫ ነው። የፖለቲካ መገለጫ የሚሆንበት ምክንያት መስቀሉ የነበረው ግብጽ ነው። ከግብጽ ወደ ኢትዮጵያ ሲመጣ ግብጻውያን ሳይወዱ በግድ እንዲሰጡ አባቶቻችን አቅማቸውን ተጠቅመዋል፣ ስልጣናቸውን ተጠቅመዋል፣ መንፈሳዊውንም ስጋዊውንም ስልጣናቸውን ተጠቅመዋል። በመንፈሳዊ ስልጣናቸው በመስቀሉ እኛ መባረክ አለብን፣ መስቀሉ ወደኛ ሊመጣ ግድ ነው እና ለእናንተ ብቻ አይደለም በሚል በስጋዊ ስልጣናቸው እስከዛሬ መከራከሪያ የሆነውን አባይን መስቀሉን ማትሰጡን ከሆነ አባይን እንገድባለን ብለው ነው መስቀሉን ያመጡት። ዝም ብሎ በቀላል ነገር የመጣ አይደለም፣ ዋጋ ተከፍሎበታል። ይዘውም ሲመጡ አጼ ዳዊት ስናር ላይ ሲደርሱ አረፉ፣ መስቀሉን እንደያዙት አረፉ። ልጃቸው አጼ ዘርዓያዕቆብ የአባቴ ታሪክ በባዕድ አገር ወድቆ አይቀርም፣ የአባቴ አጽም አባቴ የደከመበት በባዕድ አገር ወድቆ አይቀርም ብሎ ከስናር አምጥቶ ኢትዮጵያን አስፋርኮ ግሸን ደብረ ከርቤ ያስቀመጠውና ይሄ ፖለቲካዊ ኢኮኖሚያዊ ደግሞ እሴቱን ስንመለከት አሁን በመስቀል በዓል የጉራጌ ማህበረሰብ ወደ ቤተሰቡ ይገባል። በአመት አንድ ጊዜ ሲገባ ለአመት የሚሆነውን ነገር ለቤተሰቡ ይዞ ነው የሚሄደው። እንዲሁ በእምነት ደረጃ ካየን ደግሞ ወደ ግሸን ደብረ ከርቤ የሚሄደው እንግዲህ መንግስት በብዙ መልኩ ተጠቃሚ ነው። የትራንስፖርት አገልግሎት የሚሰጡ ተጠቃሚ ናቸው። ነዳጅ የሚሸጠው ተጠቃሚ ነው። ነጋዴው ይሄዳል፣ አማኙ ብቻ አይደለም። እዛ ቦታ ላይ በምግብ ቤት፣ በሸቀጣ ሸቀጥ፣ በልብስ፣ በማይ ቅድሳትም ይሸጣሉ። መንገድ ለመንገድ ያለው የሆቴል በየመንገዱ የሚታረፍበት ለምሳሌ አሁን ከጅጅጋ የተነሳ አውቶቡስ ግሸን ለመግባት ቢያንስ 3 ቀን ይፈጅበታል። 3 ቀን ሙሉ መንገድ ላይ ምን ያደርጋል ማለት ነው? ብዙ ነገሮች የሚጠቀማል። ሶስት ከተማ ላይ ያርፋል። ሲመለስም እንደዚሁ በተመሳሳይ 5-6 ከተማ ተጠቃሚ ይሆናል ማለት ነው። ከጂንካ የሚነሳለ ከመላው ኢትዮጵያ የሚመጣውና ይሄ ኢኮኖሚ ካል አስፔክቱ ነው ወይም በኢኮኖሚ የሚገኘው ሴት ነው። ማህበራዊ ህይወቱን ካየን ደግሞ ከመላው ኢትዮጵያ ከመላው ዓለም በአንድ ቦታ ላይ ረጅም ጊዜ የሚቆይበት ባል የግሸን በዓል ነው። ቢያንስ አሁን የዘንድሮን ዓመት ስንመለከት በኮሮና ምክንያት ቀድመን እንከለከላለን በሚል ምክንያት ከመስከረም 10 ጀምሮ የግሸን ተራራ እየሞላ ነው ሰው። እንግዲህ ከ10 ጀምሮ አንዳንዱ የሚወጣው በ23 ነው፣ መስከረም 23 ቢያንስ ለ13 ለ14 ቀን አንድ ቦታ ላይ አብሮ ይቆያል። ባህሉን ይለዋወጣል፣ ታሪኩን ይለዋወጣል። ከአንድ ከተማ የተነሳውን ሰው እንኳን ብንመለከት
ከረጅም ርቀት የተነሳው ቢያንስ 20 ቀን ካጭር ርቀት የተነሳው አንድ ሳምንት አብሮ ይቆያል። የማይተዋወቀው ይተዋወቃል። ታሪክ ባህል ይቀየራል። እና በዚህ ነገር ሁሉ የመስቀሉ አስተዋጽኦ በጣም ከፍተኛ አስተዋጽኦ ነው ያለው። በዩኔስኮ ከተመዘገቡ ኢትዮጵያ ውስጥ ካሉ የሚዳሰሱም የማይዳሰሱም አንዱ ከማይዳሰሱት መስቀል ነውና መስቀል መድረሻው ኢትዮጵያ ውስጥ ይሁን እንጂ መነሻው ኢየሩሳሌም ነው። ኢትዮጵያም ከመምጣቱ በፊት በሌላ ቦታ ነበር ቅድም እንዳሰው ምር ወደ በግብጽ ነበርና ኦርቶዶክሳውያን ልዩ ምልክታቸው አርማቸው መስቀል ምስራቅም እንበለው ምዕራብ የምስራቅ አብያተ ክርስቲያናትም ይሁን የምዕራብ አብያተ ክርስቲያናት መስቀል ነው። በሌላው ነገር ልንለያ እንችላለን እንጂ በመስቀል በመልክቱ ሁላችንም አንድ ነን። ኢትዮጵያ ላይ ብቻ ነው እንዲህ የመስቀል በዓል የሚከበረው? መስቀል አርማቸው ለሆኑ ኦርቶዶክሳውያን በሙሉ ይሄ ልክ ኢትዮጵያ እንደሚከብሩ ይከበራል? ያው እኛ እንግዲህ በብዙ ነገር ከሌሎች አገሮች እንለያለን። በእምነት እንመሳሰላለን ከምንለው ከግብጽ ከሶሪያ ከአርመን ከህንድ ከነዚህ ሁሉ እንኳን የምንለያይባቸው ነገሮች አሉ። አንድ ምን ሆኖ በእምነቱ ነው እንጂ በስርዓቱ እንለያያለን እና በበዓል አከባበርም እንለያያለን። እኛና ኤርትራ ነን እንግዲህ አንድ ምክንያቱም የትናንት ኢትዮጵያ ዛሬ ኤርትራ ራሷን ችላ ሀገር ስለሆነች። በዚህ አጋጣሚ እኔ በዩኒስኮ መመዝገብ የሚለውን ነገር እኔ አላምንበት። በተለይ የሃይማኖት የሆኑ ቅርሶች በዩኒስኮ ምንድን ነው ጥቅሙ? በዚህ ጉዳይ ላይ የሚያስረዳኝም ሰው እፈልጋለሁ። በትምህርት ቤትም ብዙ ተከራክረንበታል። ለምሳሌ ላሊበላ በዩኒስኮ ተመዘገበ። ላሊበላ በዩኒስኮ ተመዝግቦ ለላሊበላ የተገኘው ትርፍ ምንድን ነው? አስተዋወቁት እንዳንል እነሱ ራሳቸው ከመተዋወቅ አልፎ ትልቅ ደረጃ ስለደረሰ ነው በዩኒስኮ ይመዘገበ። ዩኒስኮ ላይ የደረሰው ራሱ ዩኒስኮ ሲመዘገብ ለሃይማኖት እሴቶች አደጋ የሚሆነው ዩኒስኮ ባለቤትነትን ይቀማል። ለምሳሌ የላሊበላ ህንፃ አይነ ያየ ይፈርሳል እንጂ በዩኒስኮ ስለተመዘገበ እኔ በሚችለው መጠን እግዚአብሔርም በፈቀደ በረዳኝ ስልጣኔም ባገዘኝ መልኩ መጠገን እችላለሁ ማለት አትችልም። አይነ ያየ ይፈርሳል። የጥምቀት በዓል አለ ለምሳሌ። በጥምቀት በዓል ላይ በዩኒስኮ ሲመዘገብ ከተመዘገቡት ነገሮች ምንም ማሻሻል አትችልም። ምንም አሸሸናት እና ይሄ የዩኒስኮ ምዝገባ ሌሎችን ላይ ጎዳቸው ይችላል። እኛም ግን ይጎዳን ባለቤትነታችንን እየቀማን እና በዛ ነገር ላይ ከሚሰጠን ጥቅም ይልቅ የምናጣው ነገር እንደሚበዛ እንዳንድ የቱሪዝም ባለሙያ ይሰማኛል። እንዳንድ የቤተክርስቲያን ልጅ በተለይ እናንተ ቤተክርስቲያን ልጅ በጣም ይሰማኛል። እና እንግዲህ ወደፊት ቤተክርስቲያኒቱም ታስብበት ይሆናል የሚል ሳቢ አለ። ምክንያቱም ከኔ በጣም የተሻሉ የኔ ማስተማሪዎች የሚሆኑ የቤተክርስቲያኗ ልጆች የቱሪዝም ባለሙያዎች ስላሉ ማለት ነው። የቱሪዝም ባለሙያዎች ስላሉ እና መስቀል በሌሎች ሀገሮች እንደዚህ ገኖ የማይከበርበት ብዙ ምክንያቶች አሉ። እኔ ከምክንያቶቹ አንዱ ታሪክን ለትውልድ በማስተላለፍ ደረጃ ሌላው ሀገር በትምህርትና በጽሁፍ ነው። እኛ ሀገር ግን በተግባር ነው። በዓላት በሚከበሩበት ሰዓት ተግባራዊ የሆነ ስርዓት ነው ያለው። ለምሳሌ አሁን ደመራ በየዓመቱ ይከበራል። ትውልድ አልፎ ትውልድ ሲተካም ደመራ ይከበራል። በቃ ይቋረጥ። ደመራ እንዲከበር ነበር ብለህ በጽሁፍ ብታስቀምጥለት በአንደበት ብትነግረው ደመራውን ደምረ እስካላሳየው ድረስ ቀጣዩ ትውልድም ታሪኩን የሚያሸጋግረው በተመሳሳይ መልኩ ነው።
ሁለተኛ ኢትዮጵያ ለመስቀል በዓል ለመስቀል ልዩ የሚያደርጋት ሌሎቹ ሁሉ የተቀበሉትን መስቀል ያስቀመጡት ሙዚየም ውስጥ እኛ ግን ዓለም ከመፈጠሩ ጀምሮ እግዚአብሔር ለመስቀሉ ዙፋን እንድትሆን በመስቀል አምሳል ቀርጾ ከጠቢባን ሰውሮ ጊዜው ሲደርስ የገለጣት መስቀለኛይቱ ተራራ ግሸን ደብረ ከርቤ ራሷም ቦታ የምትጎበኝ የምትባርክ የመስቀሉ ዙፋን ናትና ያ ደግሞ ሌላ ልዩ ያደርጋል። እጅግ በጣም አመሰግናለሁ መምህር በላይ። እንግዲህ ይህ የምትሰሙት የምትከታተሉት ቻናል ሉሌ ቋንቋይነሽ ዩቲዩብ ቻናል ነው። ዛሬ እኔ እጅግ በጣም ደስተኛ ነኝ። ደስተኛ የሆንኩበት ምስጢሩ ልንገራችሁ። ሁለቱም የቤተክርስቲያን ልጆች ወንድሜና እህቴ እነሱም ልጅ ሆነው ቤተክርስቲያን በየመቅደሳቸው ሲያገለግሉ እኔም ልጅ ሆኜ ከታተላቸው የነበሩ መምህር በላይ በደሴ ቢለን ጊዮርጊስ የጊዮርጊስ ፍሬ ገና ከህፃነቱ ጀምሮ እህታችን ዘማሪት ብዙአየሁ በኮምቦልቻ ቅዱስ ገብርኤል የቅዱስ ገብርኤል ፍሬ። ስለዚህ ዛሬ እኔ ሁለቱን ይሄንንም ወቅት ያመረጥኩበት በዚህም ወቅት እነሱን ያመረጥኩባቸው ትልቁ ነገር ሁለቱም ደግሞ በግሸን ተራራ ላይ የግሸን ፍሬዎች ጸጋቸውን ግሸን ላይ ያበረከቱ እህትና ወንድም ናቸውና እህታችን ዘማሪት ብዙአየሁ አዲስ አበባ ከገባሽ እንት ጊዜ ሆነሽ? አዲስ አበባ 7 አመት። እንግዲህ በምትታወቂው ዙአየው በኮምቦልቻ ቅዱስ ገብርኤል ከዛም ደግሞ በግሸን ተራራ ላይ ወረብ እንደውም የሴቷ መርጌታ እየተባልሽ አገልግሎትሽ በጣም በሰፊው ነበር። አሁንም በዛው እንደቀጠለን አንኖብየ ነው ማሰሙ። እንግዲህ እንደጀርነቱ እስካሁን ኮምቦልቻን በነበርኩበት ጊዜ ግሸን አይቀርም ለሰባተኛ ክፍል ሆኝ በርኩበት ጊዜ ድረስ እዛ ድረስ ያው በዛ አካባቢ ያሉትናት እስከ ሳሌ ሁሉ እስከ ሌሎቹን አካባቢዎች ሁሉ አገለግላለሁ። ከዛም በኋላ ደግሞ ደብረ ብርሃን ነበርኩኝ። ደብረ ብርሃን ለ11 አመት እንደዚህ ነበርኩ። እዛም ሆኜ እስከዚህ ድረስ ያው ያለውን ሁሉ አገልግሎት የነበረኝ ያው አስቀጥዬ ማህበረ ቅዱሳን አባል ስለነበርኩ እንደገና ደግሞ ደብረ ብርሃን ቅዱስ ላይ ሰንበት ትምህርት አባል ስለነበርኩኝ በዛም በአገልግሎት በዝማሬው ማገልግሎት በዝማሬነቱም ያው ሳገለግል ነበር ማለት ነው። በየ ክብረ በዓሉ ወረቡን የበዓሉን ቀለም በቅዱስ ያሬድ ዜማ ታቀርባለሽ? በፊት አሁንም ታቀርባለሽ? አዎ አሁንም አገልግሎት የትኛውም ጉባኤ ላይ ተጠርቼ ከሄድኩ የትኛውንም ጉባኤ መዝሙር አማርኛ መዝሙር መዘመር ከዚህ መጀመሪያ በፊት ማውቃትን ለለቱ በተለይ በለለቱ በዓል ሊሆን የሚችለው ካለኝ እሱን አደርጋለሁ። አሁን መስቀል ነው የግሸንም በዓል ነው። እስኪ መስቀልን በተመለከተ እስኪ ለኛም ለቤተሰቦችም ለሁሉም በዓለም ላይ ያለው በሙሉ ኦርቶዶክሳውያን አንድ የመስቀል እስኪ ወረብ አሰሙ። እሺ መስቀል አብረ መስቀል
ዝማሬ መላእክት ያሰማለ ይሄን ድምጽ እንግዲህ በልጅነቴ ጀምሮ አንቺም በዚያን ነው አገልግሎትሽ የነበረ ድምጽ የሰማሁት ነው እስካሁን ድረስ እንዳለ ነው እንዲህ ሳይወርድ ሳይቀንስ እስካሁን ድረስ የቆየው ምክንያቱም ብዙዎች እንዲህ የነበሩ ያጣናቸው ብዙዎች አሉና አንቺ በምን አይነት ሁኔታ ስላለሽ ነው ለሌሎቹ ትምህርት ይሆን ዘንድ እስኪ አካፍሊ እኔም አንድ ጊዜ እንደውም አንድ ዶክተር አሞኝ የሆነ ተወሰነ ድምጽ እንደዚህ ሆነ እንትን ማለና ደብረ ብርሃን ይያሉ ልክ ስዘምር ያስለኛልና ምንድነው በቃ አንተ አልኩና እሱም የቤተክርስቲያን ልጅ ነውና ይሄን ጥያቄ እንዴት እስከዛሬ ድረስ እንደውም እስከዛሬ ድረስ ይሄን ያህል ዘመን እንትን ይያልሽ እየዘመርሽ እስከዛሬ እንትን ማድረግ ነበረብሽና ምንድነው የምታደርጊው አለኝ እኔ ምንም አላደርግም ግን ምንም ሰነፍ ብሆን ግን ውዳሴ ማርያም ሳልደግም አለኝ ስለዚህ እሷ በእናትነቷ ሁሉ ጊዜ ደግሞ በሁሉም በጣም በጣም የመቤታችንን አሁን ወራቦቹን ቢሆን ያማረኛ መዝሙር ይሁን በጣም በቃ ኢንተረስትድ ነኝ ፈርስት ስዘምር እንደ ወደዛ ሄዳለሁኝና ያን አድርጋለሁ ይያስባለሁ ስለዚህ በቃ በእናትነቷ እንዶ እቺን አላሳጣችኝ ይያስባለሁ ትልቁ ቁልፉ ሁል ጊዜ ከመቤቴ ጋር ስለምንነጋገር ነው በጣም አመሰግናለሁኝ ወደ መምህር በላይ ለመለስ መምህር እንግዲህ አሁን ቀስቀስያን ከመስቀል አደባባይ ወተን ወደ ደብረ ብርሃንን አልፈን መስቀሉ ያረፈበት ከዛ እየሄድን ነው ሁል ጊዜ መስከረም 16 መስቀሉን አክብረን እንደገና በአምስተኛው በስድስተኛው ቀን የግሸን በዓል ይመጣል የግሸን ጉዞ ይመጣል ያ በመላው ኢትዮጵያ በየአብያተ ክርስቲያናቱ መስቀልን ያከበረን እናናን በሙሉ ለመጨረሻ ጊዜ ደግሞ ባንድ ቦታ ለማክበር ወደ ግሸን ይተማልና መስቀልንና ግሸንን ምንድነው ያቆራኘው ምን አይነት ቁርኝነት ስላለው ነው ሌላስ ጊዜ ለምን አልሆነም መስከረም ለምን ሆነ ሁለቱም አይ የታሪክ አጋጣሚ ብቻ ሳይሆን የእግዚአብሔር ጥበብም ነው እንግዲህ መስቀልና መቤታችን ተለያይተው አያውቁም ያለ መቤታችን መስቀልን ማሰብ ይከብዳል ያለ መስቀልም መቤታችንን ማሰብ ይከብዳል ምክንያቱም መስቀል ማለት መከራ ነው መቤታችን መከራን የተቀበለችው ገና በማህፀን እያለች ነው በእናቷ ማህፀን እያለች ነው እንግዲህ እናቷ ሐና በማህፀኗ ያለች ታምራት ስላደረገች እንዳትወለድ አይሁድ ብዙ ነገር አድርገዋል ከዛም የተወለደችው በሊባኖስ ተራራ ነው እንደማንኛውም ሰው በቤት ውስጥ አልተወለደች ያደገችው በቤተ መቅደስ ነው ከቤተ መቅደስ ተባራለች ክርስቶስን ከመውለዷ በፊት ማይዘለፋ የሚባል ከራጸጉር እስከ እግር ጥፍር የሚሰነጥቅ መርዝ አጠጥተዋታል ክርስቶስን የወለደችው በከብቶች በረት ነው ክርስቶስን ወልዳ ወደ ግብጽ ተሰዳለች ከግብጽ መልስ ልጇ በመስቀል ሲሰቀል አይኗ ያየ እንደዛሬናቶች በእውነት የመቤታችን በረከት ይድረሳቸው የመቤታችን የነበረ ጽናት ለነሱ መጽናኛ ይሆናቸው መቤታችን አይኗ ያየ ልጇ በጭንካር እየተቸነከረ በጅራፍ እየተገረፈ ሲሰቀል አይታ የዛሬናቶችን በሐረር በጅማ በሻሸመኔ በባሌ ባርሲ ልጃቸው በገጀራ ሲታረድ በጦር ሲወጋ በትር ሲቀጠቀጥ በድንጋ ሲወጋ አይናቸው ያየ አስከሬን እንዳታነሱ እየተባለ እንደዚህ አይነቱ ነገር አይተዋል እና መቤታችን ህይወቷ ሁሉ መስቀል ነው በመቃብሩ ቦታ እንኳን እንዳትጸልይ ተደረገለች ህይወቷ ሙሉ መስቀል ነው እና ያለ መስቀል መቤታችንን ያለ መቤታችን መስቀልን ማሰብ አይቻልም ሊቃውንቱም ሲያመሰግኑ ለሉ ክሌቱ ፍጡራን ስብሐተ ፈጣሪ ይደሎም ንስግድ ለመስቀል ወለማርያም ንግድ ለነዚህ ለሁለቱ ፍጡራን ለቅዱስ መስቀልና ለመቤታችን እግዚአብሔር ባመሰገነባቸው ምስጋና ባከበረባቸው ክብር ልናከብራቸው ይገባል ለመስቀልና ለድንግል ማርያም ምን ይሄንን ካለ በኋላ እመቤታችን ግሸን ደብረ ከርቤና መስቀሉ ምን አንዳደረጋቸው ይሄ መጽሐፍ ቅዱሳዊ ጽራት ነው ወደዛ
የክርስቶስ መስቀል ወደ ግሸን ተራራ የገባው መስከረም 21 ቀን አሁን ግሸን ይደም ባሉ ለምናከብርበት ምክንያት ወደ ኢትዮጵያ የገባው መስከረም 10 ነገር ግን ወደ ግሸን ተራራ የገባው ደግሞ ኢትዮጵያን ሲዞር ኖሮ የገባው መስከረም 21 ቀን ስለዚህ መስከረም 21 ቀን እዛ ቦታ ስለገባ ጻድቁ ንጉስ ዘርዓያዕቆብ ደግሞ የግሸን ደብረ ከርቤን ተራራ የመስቀሉ ማረፊያ አድርጎ እግዚአብሔር እንደመረጠው ሲያውቁ የእግዚአብሔር አምን ቤተ ክርስቲያንና የእመቤታችን ቤተ ክርስቲያን ስላሳነጹ እለቱ የእመቤታችን መስቀሉ የገባበት እለት የእመቤታችን በዓሉ የመስቀል ሆኖ በዚህ አይነት መልኩ ስለሚገናኝ መምህር በላይ የታለ መምህር በላይ ከሌለ ግሸን አባ ፍቅሬና መምህር በላይ ከሌሉ ይላሉና ግሸን እንደውም በጣም አንተም ራስህ ቦታዋን ከመውደድህና ልዩ አድርገህ ከመያትህ የተነሳ ቤት እንዳለህ አስተውሳለሁኝ ለብዙዎች መጠጊያ አርገህ ለብዙዎች ቦታ ላጡ እዚያ ቦታ ላይ መሰብሰቢያ ነበረች ቤትህና እንደው ግሸን መቼም ስንት ጊዜ ሄደሃል አይባልም መምህር በላይ ያልሄድክበት ጊዜ አለ? ግሸን ያልሄድኩበት መቼ መሄድ እንደጀመርኩ አላውቅም አላስታውስም ያልሄድኩበት ጊዜ የለም አንድ ዓመት ቅዱስ ስላሴ መንፈሳዊ ኮሌጅ እየተማርኩኝ መሄድ አልችልም ብዬ ቀርቼ የዘማሪ ፋንቶ እንደመዝሙር ሜኔም የማርያም የሚለው አውቶቡስ ሁሉ እየከፈተ ነበርና የሚሄደው እሱ ተከፍቶ በዛ ባሱ ሲያልፍ ለሊት ተነስቼ ባይሱዙ ከላይ ተጭኜ የገባሁበትን ቀን አስታውሳለሁ። ሌላው የዛሬ ዓመት እንዳጋጣሚ ሆኖ መስከረም 21 ቀን እናቴ ያረፈችበት ቀን ነው እና ያው ሲሄድ እናቴን በሕይወት አግኝቻት ግን ያው ቤተሰቡ ሁሉ ለግሸን ያለኝን ፍቅር ስለሚያውቅ እንዳልቀር በቃ ይሄድ አንተ ደህና ናት ብለው አጽናንተው አረጋግተው ሄድኩኝ። ያው በ21 ጠዋት ታቦቱ ሲወጣ እኔ ያው እናቴ አርፋ ንግሱ ላይ ሳሉ ተመልሼ ይጃለሁ ደማቀው ይሄን ታሪክ እንጂ በሁለቱም እኮ አልቀረም። ያው መቅረት የሚለው ከግሸን መቅረት በጣም ይከብዳል። ስለዚህ መቼ ስንት ጊዜ ሄዳል አላልኩም መቼ ነበር የቀረው ነበር ያልኩት የቀረህበት ጊዜ የለም። አባት በጥር የቀረውበት ጊዜ አለ አልመና እኔ በአመት ሁለት ጊዜ ነው የምትሄደው። አመት ሁለት ጊዜ ነው ግሸን የሚሄደው መስከረምና ጥር። እህታችን ዘማሪት ብዙ አየው በሁለት መንግስት መካከል በአንድ ወቅት የሆነ ታሪክ አለ። በኢሃዴግና በደርግ መውጣት በኢሃዴግ መግባት መካከል ትንሽ የግሸን ጉዞ ፈተና ውስጥ ገብቶ ነበርና ያን ጊዜ ታሪኩን ነው ምናግርሽ አንቺ ግን በዛ ታሪክ ውስጥ ስለነበርሽ ለማስተዋወስ ፈልጌ ነው። እንደም ተለያየን የሚባል ታሪካዊ ወንዝ አለ። ከተለያየን በላይ የደርግ ከተለያየን በታች ደግሞ የኢሃዲግ ግዛት ሆኖ ለጊዜው በዛ መካከል ትሄጂ ነበር? አዎ በዛ ማል ነው። እስኪ ያንን ታሪክ እስኪ አጫውጪኝ እስኪ። ሁላችንም ማለት ነው ያ ሰንበት ምክቱ አንድ ላይ ነው ተሰብስቦ የሚሄደው እንዳለ ማለት ነው። ስለዚህ ምንድን ነው የምናደርገው? አንደኛ አሰብን ሁላችንም እና ምን ማድረግ አለብን የሚለውን ነገር ስለነጋገር በቃ ተሰብስበን መሄድ አለብን። ግሸን አይቀርም በቃ የህይወት መርህ ነው በቃ ግሸን አይቀርም። ስለዚህ ምን እናድርግ? አሁን እኔም ቀስ አድርጌ አንደኛ ልጆች ነን ገና በጣም እና በቃ እናቴን ስነግራት እናቴ እንደማልቀር ታውቃለች እና እንዴት ይሻላል ታስራት ቢኒ እኔ በዚህ አይነት እሳት መሃል ይጃል ለማለት በቃ ስለዚህ ምንም አማራጭ የለውም በቃ ይሄ ለመቅረት እንትን አረግነና በኋላ ስንነጋገር እኔ ጓደኛዬ ሄድኩና እንድታሳምናት አደረኩ
ከዛ እንደዚህ ነው ተሰብስበን ነው የምንሄደው በጭራሽ አንቀርም እና ሁላችንም ተሰብስበን ነው የምንሄደው ስለ በቃ ሁላችሁም አብራችሁ ከሄዳችሁ እንግዲህ ዝው ማርያም እንዳረክስ ታርጋችሁ ይሏል አልተባል ሄደ ከዛ ሄደን ልክ ለካ ከኩታበር ይለፍ የሚባል ነገር አለ የሚጻፋል ከዛ መታወቂያ ይጠየቃል ደሞ ትጠየቃለ ከዛ ሄደ ከዛ ልክ ተለያየን ስንደርስ የደርግ እንትን የለም በቃ ከተለያየን ስናልፍ ሌሎች ናቸው ከተለያየን ወዲህ ያለው የደርግ ወታደር ያለው የሆነ ካምፕ እንትን እንትን አላቸው እዛ ጋ ቆሞ መታወቂያ አምጡ የለፍ አምጡ እና የለፍም የለንም ከዛ እንደው ጥታደርግ እችና የምንተረችን ስል እኛ የለፋችን እችናታል እዛ በቃ ያው እነሱ እንዴት እንደዚህ ትላላችሁ ብለው በቃ ዋሉብን ስለ ማርያም አንስታ እኛ የለፋችን እሷ ናት ማለፊያችን እሷ ናት እኛ ልጆች ነን የመታወቂያም የተማሪ መታወቂያ ነው ያለን ሌላ የለም ከዛ ደግሞ ሌላ በጣም እንትልሚለው ሌላ ባህታዊ ወረቀት ይዞ መጥቶ ሲያልፍ እሳቸው ይሄ እናንተ ማናችሁ ያን ሁሉ በቃ በስንት በመከራ መጨረሻ እኛ ጋር ያሉ ልጆች ስለነበሩ ተለቀቁ ስለነበሩ እነሱ እንትን አድርገው ምን ብለው በስንት በመከራ ተሻግረን ወደዛ ሄድን ማለት ተለያየን አልፈልግም ያው ሽን ደረስን ሄዳችሁ የተለየ አገልግሎት አላችሁ ወይስ እንዲሁ ዝም ብሎ ተሳልሞ በረከትን አግኝቶ መምጣት ያኔ በተለይ አሁን እንደዛሬው ማህበራት ይሉ መነኮሳቱ በጣም ብዙ ነገር ይፈልጋሉ ስለዚህ አሁን እኛ መናደርጋለን ከመሄዳችን በፊት በተለይ መምህራችን የሰንበት ልጅታችን ነው ነፍሷን ያልና አስተርጂን ቆም ተባለ እንጂ ድንቅ ነበረች ሴት ነበረች ልጅ ልጅ ሀገር ስብከቱ ትታወቃለች በጠቅላይ ቤተ ክህነት ድረስ ትታወቃለች እና እሷ ከተለያዩ ሰዎች ከባለሀብቱ ከተለያየ ሰው ገንዘብ ልብስ ምናምን እንትን ይደረጋል እህል ይገዛል ልብስ የተገኙትን ተይዞ ያን ሁሉ ይዘን ነው የምንሄደው እዛ እንሄዳለን ያው ኩሽን ሄደን ልዩ መርሃ ግብር ቀርጸን ነው የምንሄደው ስንሄድም ማለት የተለያዩ የደሴ አድባራት ያሉ ሰዎችም ሴቶችም ልክ እንደዛው ናቸው ሁላችንም ለራሳችን ያኔ ማንም ስላልነበረ ሁላችን በአት ነበረ የሁሉም ሰንበት ቤት ደው ለራሱ ገዳሙ የሚሰጠው የራሱ ቤት ነበረ የራሱ እንትን ነበረ ስንሄድ እዛ ነው የምናርፈው ሁላችንም ሄደን መርሃ ግብር እንቀርጻለን እዛ ለሁሉም ጸሎቱንም ዝማሬውንም ትምህርቱንም ሁሉንም እናካሄድ ነበር እዛ ነበረ በቆየንበት ሰዓት 12 ቀን የምንቆይበት ጊዜ ነበረ ቀድሞ ወንድማችን እንዳለው በ9 አስታውሳለሁ በ9 ሄደን እስከ 21 ቆይተን በ22 የምንመለስበት አጋጣሚዎች ሁሉ ነበሩ እዛ ላይ የምታቀርቢው ወረብ አለ እስኪ በይ የቦታ ቀለም ይባላል እንግዲህ ለመምሮሩ ደረግልኝ እና እዛ ልዩ ሁሉ ጊዜ በቃ በጉጉት የምንጠብቃቸው ማለት ነው አየት የደብረ ከርቤ ሰንበትም ሴትኛ ከየደሴ እና የኮምቦልቻ ሰንበትም ሴት አንድ ላይ ሆኖ የሚያቀርበው ነው መርጌቶች የሚያቀርቡት አለ ሀሌሉያ ወረከበት ደብረ ከርቤ የዕፀ መስቀሉ ለክርስቶስ እንደገና ደግሞ እንትኑም አብሮ ከዕፀ መስቀሉ ጋራ ከለሜዳው ስላለ ዘአልበስ ወይ እና እነዚህ ሶስት እንትኖች በፍቅር ነው በጣም ለማድመጥ ራሱ የምንጓጓላቸው ማለት ነው እንግዲህ አባቶች እንደናንተ አድርጌ እንትን ባላደርግም እናንተ ሞልታችሁ የጎደለውን አቃንታችሁ አድምጡት ብዬ ልበለው እሺ Well,
በኋላ ላይ እንትን እንላለን እንላታለን በጣም በጣም ዝማሬ መላእክት ያሰማልን መምህር በላይ እንግዲህ ወደ መጨረሻው እየደረስኩ ነው እንደ ወጣ ለበልና ስካውን ካወራ ነው 12 ወር አለ ባንድ አመት ውስጥ ከ12 ወር ላንተ ልዩ ወር ነው ብለ እንታስበው የትኛው ነው እኔ መስከረም እንድትለይ አይ ቀንን ማምለክ ይሆናል ምክንያቱም በመስከረም በዓላት ቢበዙ በጥር ቢበዛ ከመስከረም ጀምሮ አብይ ጾም እስከሚገባ ድረስ በዓላት ግሸን መስከረም ማለት ጥርም ማለት ሁለቱን መጋቢት 10 ማለት መስከረም መስቀሉ አዎ እሺ እንግዲህ ስንጠቀልለው የመጨረሻው መልእክት ብለህ በዚህ አመት 2013 ለመምህርነት ለረጅም ጊዜ አገልግሎት አሁን ያለው በሚታየውና በምንሰማው ነባራዊ ሁኔታ ምን አይነት መልእክት ታስተላልፋለህ ለአመቱ ብለህ መልእክት የምታስተላልፈው የመጨረሻ እናድርግ ያው በቃ የዚህ በአመታት ውስጥ የምንመለከታቸው ችግሮች የሰው የህይወቱ ፍሬዎች ናቸው የህይወቱ ፍሬዎች ናቸው ስለዚህ ሰው የዘራውን የሚያጭደውና ዘርን ምረት ሊናምን የለውም በቃ መልካም ዘር ከዘራ መልካም ነገር እናጭናለን ክፉ ዘር ከዘራ ክፉ ነገርም እናጭናለን ለክርስቲያን መሞት በራሱ የኃጢአት ምልክት አይደለም መሞት በራሱ የጽድቅ ምልክትም አይደለም የሞተ ሁሉ ሰማዕት አይደለም ደግሞ ሰማዕት የማይሆንም መሞቱ አይቀርም ግን በሃይማኖት መጽናትና በምግባር መጽናት ግድ ይላል ስለዚህ ዘመን በተፈራረቀ ቁጥር እኛ የማንለወጥ የማንሻሻል ከሆነ አሁን ጊዜው ራሱ አስተማሪ ነው እንደ አስተማሪ ሁሉ የሚማርበት እንጂ አንዱ ሌላውን የሚያስተምርበት ጊዜ እንዳልሆነ ነው የሚሰማኝና ቢያንስ ከጊዜው እንማር ከቤተ ከጊዜው እንማር ደግሞ ከህይወታችንም እንማር ወደኋላ ደጋቦቹ አባቶቻችን ያስተማሩን ትምህርት እያሰብ እንጠቀምበት እንለወጥ ቃልዮስ ያሰማልን መምህር በላይ እንግዲህ በዚች አጭር ደቂቃ አጭር ሰዓት ከሱም እንፈልገውን ነገር ማግኘት በጣም ከባድ ነው በተለያየ ነገሮች ግን መምህር በላይን እናገኘዋለን በአውደ ምረቱም አሁን ደግሞ በዚህ በቴክኖሎጂው ዓለምም በዋትስአፕም በዋትስአፕ ግሩፕ ያላችሁ ታውቁታላችሁ ሰፊ ትምህርት ይሰጣል በቴሌግራም በሁሉም አሁን ደግሞ በቅርቡ የዩቲዩብ አካውንት ከፍቶ መምህር በላይ ተርቪኖስ ተውላጠ ስሙ ለጊዮርጊስ በኔ ፔጅ ላይ አሁን በመታየት ቪዲዮ ላይ ከግርጌው አስቀምጥላችኋለሁኝ እዛም ላይ በጣም በሰፊው ብዙ መምህራንን ብዙ ሰባኪያንን አባቶችን ሊቃውንትን ያቀረበ በዚሁ አሁን ባለሁበት ስቱዲዮ ማለት ነው በመምህር በላይ ተርቪኖስ ስቱዲዮ ያቀርብላችኋል ሰብስክራይብ አድርጋችሁ እንግዲህ ጊዜውን በዚህ እንሻማዋለን አሁን ሁሉንም ነገር ማቅረብ አንችልም የመጨረሻ እንደዚሁ እህታችን ዘማሪት ብዙ አየው ተክሎ እሷም የመጨረሻውን መልእክት ታስተላልፈናለች እንግዲህ በሷ ዘመን የነበረ የሰንበት ትምህርት ቤት አገልግሎት ህይወት ቅድም ነገራናለች አሁንም ደግሞ ባለንበት የሰንበት ትምህርት ቤት ያገልግሎት ህይወት ምክንያቱም ሰንበት ትምህርት ቤት በጣም ከኖሩበት ብዙዎቹ ለአክሊል ሰማይ የደረሱበት ነው ከመድር አልፎ ማለት ነውና እስኪ መጨረሻ ምን አይነት መልእክት አስተላልፍ ያለሽ ለዛኛውም ለዚህኛውም ትውልድ በቤተክርስቲያን ውስጥ ላሉት አሁን የማስተላልፈው መልእክት ምንድነው ያው በዚህ ዘመን ሁላችንም በተለይ በቤተክርስቲያን ውስጥ ያለን በአገልግሎት ያለን በሰንበት ትምህርት ቤትም እንደው በወጣትነትም ይሁን በማዕከላ በየትኛውም ደረጃ ያለን የቤተክርስቲያን አገልጋዮች ዘመኑ በጣም ትኩረት የሚፈልግ ዘመን ነው በጣም ማስተዋል የሚፈልግ ማለት እንደው እንደነበረው እንደቀደመው እንደኛ ጊዜ በቀላሉ የሚታለፍበት ጊዜ ስላልሆነ ሁላችንም በሚኖርበት ነገር ላይ በተለይ ጉባኤያትን የሰንበት ትምህርት ቤት በዛ ዘመን እንደነበረው ሁሉ ዛሬም አሁን በጣም ብርቱ ሰንበት ትምህርት ቤቶች አሉ በመሰረቱ ባሁንም ሰዓት ማለት ነው በጣም የቤተክርስቲያንን ዶግማውን ቀኖናውን ምን እንደሚያስፈልግ በቃ እንዴት ማን ቤተክርስቲያን ሲኖር ሰው ቤተክርስቲያን ሲኖር እንዴት አምኖ መኖር መቻል እንዳለበት የሚያስተምሩ ሰንበት ትምህርት ቤቶች አሉ
በአሁን ሰዓት ግን የተፈቱ ግን ብዙ ሰለጥም ሴቶች አሉ። እንዲሁ በጨጨባ በዚህ በመዝሙር ብቻ እየታለፈ ጉባያቱ ኋላ ላይ ግን ዛሬ በጣም እንግዲህ ህይወትን የሚጠይቅ የበረቱት አንገታቸውን የሚሰጡበት ዘመን ስለሆነ ቤተሰቦቻቸውን የበረቱት ቤተሰቦቻቸውን የሚሰጡበት ዘመን ላይ ነው ያለነውና እኛም በሃይማኖታችን ጸንተን መቆየት የምንችለው በተለይ የተሐድሶውም ተንኮል በጣም የመጣቀም ስለሆነ ይሄን ሁሉ እንትን ለማድረግ ስክን ብሎ ቤተክርስቲያንን አውቀናት ተረርተናት ጊዜው የሚፈልገውን አይነት ሆነን መሄድ ስላለብን መማር ማስተዋልና ማመን ተበቅደናል ስለሆነ በጣም አመሰግናለሁ። ሁለቱንም በተመሳሳይ በሌላ ጊዜ እንደዚሁ በዚሁ ቻናል አቀርብላችኋለሁ ቃል ገብተውልኛል። በተለይ ደግሞ ዘማሪት ብዙአየሁ ተክሉ መዝሙሮቿን ዝማሪዎቿን ስካሁን ይወጡትንም ከዚህ በኋላ ያሉትን በዚሁ ቻናል አቀርብላችኋለሁ። መምህር በላይም በሌላ ጊዜ እንደዚሁ በሌላ ደግሞ በሌላ በዓል ወይም በሌላ ርዕስ ራሱን በቻለም ስብከት ይቀርብልናል። በራሱም እንደዚሁ እንዳትረሱ ሰብስክራይብ አድርጋችሁ መከታተል ትችላላችሁ። የመጨረሻ አይኢቲ የሚለውን ዘምረን እንጨርሳለን። አይኢቲ ደብረከርቤ ነቢያት ዘአሰስዋ አይኢቲ ደብረከርቤ ነቢያት ዘአሰስዋ አርአያ ምስክር አርአያ ምስክር ደብረከርቤ አርአያ ምስክር አርአያ ምስክር ደብረከርቤ መዝሙሮች በስፋት በጥልቀት እዚህ የጀመርናቸውን እዛው ግሸን ተራራ ላይ አምባዋ ላይ መምህር በላይም ዘማሪት ብዙአየሁም እኔም እዛው ቦታ ተገናኝተን አብረን እንዘምራለን። እናንተም በዛ ቦታ ላይ የምትመጡም እዛው እንገናኛለን። ያልመጣችሁም ወደፊት ትመጣላችሁ። እዛው ለመገናኘት ያብቃን እላለሁኝ። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ጥሬን አክብረው ግብዣይን አክብረውልኝ በዚህ ሰዓት ድምጻቸውን አገልግሎታቸውን ጸጋቸውን ያካፈሉን መምህር በላይና ዘማሪት ብዙአየሁ ተክሉ በሎሌ ቋንቋ ኢንስ ዩቲዩብ ቻናል ስም አመሰግናለሁ። እንግዲህ አትርፋቸዋል አግኝታቸዋል ብዬ አስባለሁ። ውድ ቤተሰቦቼ ሎሌ ቋንቋ ኢንስ ዩቲዩብ ቻናል አሁንም እንደ ጎረቤት እንደ እንግዳ ሆናችሁ ገብታችሁ አይታችሁ የምትወጡ ሰዎች ባለቤቱን ሰብስክራይብ አድርጋችሁ እዩ ተመልከቱ። ሌሎችንም ብዙ የማይታወቁ ነገር ግን አዋቂዎች አሉ መምህራን ሊቃውንት እናቀርብላችኋለን። ለቤተሰቦችም ለመላው ዓለም ለኦርቶዶክሳውያን ስላካፈላችሁ እኔም ዝቅ ብዬ አመሰግናለሁ። እግዚአብሔር ይስጥልኝ። ስብሐት ለእግዚአብሔር ለዛብ ጻሐነ እስከዛቲ ሰዓት።